የታለ ይመስላችኋል? የዳውሮ ንጉስ ስም የተሰየመቹ ሐላላ ኬላ እገኛለሁ እንግዲህ እሊሎ ኦይ ሊሎ ብዙ ነገር ማሳያችሁ ነገር አለ ተመልካቾቼ ወደ ሐላላ ኬላ ሪዞርት ለመሄድ ከአዲስ አበባ ወደ 40 ምንጭ በፕሌን መተናል ከዛ ወደ ከሳስ በኋላ ስለሆነ መንገድ ምን ጀምረው በዛውም ይሄንን ኦርጋኒክ እርሻ ለመጎብኘት መጥቻለሁኝ ራስን አስተዋውቅልኝ Thank you ስሜ መስፍን መንግስቱ ወይም ማፊዮ በቅጽል ስሜ ቱሪዝም ላይና ሆቴሎችና ሪዞርት ፓራዳይዝ ሎጅ 40 ምንጭ ሪዞርት ሆቴሎች ሪዞርት ሎጆች አሉን ስለዚህ ሐላላ ኬላን ኦፕሬት እናደርገው ማኔጅ እናደርገው እኛ ነን ስለዚህ እግረ መንገዳችን ወደ ሐላላ ኬላ ሪዞርት ስንሄድ ይሄንን የኛ ነርሻ ላሳይሽ መጥቻለሁ እሺ እንጎብኝ እሺ ይሄ የምን እርሻ ነው ማለት ነው? ይሄ የሙዝ እርሻ ነው። በብዛት ያለን የሙዝ አትክልት ነው። እዚህ ዝርያዎቹ መጀመሪያ ኢትዮጵያ ውስጥ በብዛት ሙዝ የሚመረተው ወደ ደቡብ ክልል 40 ምንጭ አካባቢ ነው። ስለዚህ ብዙ ምርት ለገበያ ከሀገር ውጭም ለሀገር ውስጥም እናቀርባለን። ነገር ግን እቺን እርሻ የወሰድናት ሰዎች ኦርጋኒክ የሆነ ፍሩቶች ለሎጅ ማቅረብ እንድችል ለፓራዳይዝ ሎጅ። ስለዚህ ወደ 50 ሄክታር የ ሙዝ ፓፓያ ማንጎ በጣም ትልቅ ነው አዎ በጣም የተለያዩ እርሻዎች አትክልቶችን ለሎጅ ለማቅረብ ስንል ይሄን እርሻ ወስደናል ስለዚህ እነኚህ ጥሩ የተባሉ የሙዝ ዝርያዎችን ተክለን ውሃም ከወንዝ ይመጣል እያጠጣን እያመረተን ያለን ወደ ሐላላ ኬላ መሄደው ከዚህ ነው ማለት ነው ከዚህ ነው ምን ልካቸው ፍሩቶች የጓሮ አትክልት ከዚህ ነው ወደ ሐላላ ኬላ ምን ልካ የደረሰ ሙዝ አሳይሻለሁ በኋላ ላይ አሁን ሻሁን እስካሁን አረንጓዴ አልደረሰም እዚህ ጋር አለ ለዚህ አካባቢ ሰዎች የሥራ ዕድል ፈጥረናል ሌላኛው ደግሞ አግሮ ቱሪዝም እርሻን መሰረት ያደረገ አሁን እንዳንቺ ወደ ሐላላ ኬላ ሪዞርትና አካባቢው ወደ ደቡብ አካባቢው ወደ ደቡብ ምራብም ስትሄጂ ከየት ተነስተው እንዴት ነው እርሻዎች ከየት ነው ምንወስደው ፍራፍሬዎችን ይሄን ማሳየት አለብን በተወሰነ ባለሽ ሰዓት ያለንን እርሻ ላሳይሽ ወደዚህ ጀሽ መጣ ይሄ ቦታ በሁለተኛ ደረጃ ለአካባቢው ሰው ብዙ ስራ ፈጥሯል ገባሽ የቀን ስራም ሙዞችን ከዚ አጥበን አስተካክለን ነው እዛ ጋር አሳይሻለሁ ማሊላንድ መኪና ላይ ጭነን ምንልከውና ለብዙ ሰዎች ስራ ፈጥሯል በአማካይ ከ75 እስከ 100 ኪሎ ነው የሚመዝነው ይሄ ሙዝ ማለት ነው ኦኬ ዝርያው ሎንግ ካቬንዲሽ ነው እንደዚህ ዝርያ ያላችሁ የሙዝ አዎ ሙዞች የተለያዩ ዝርያ አለ ድዋርፍ ካቬንዲሽ ሎንግ ካቬንዲሽ እና የተለያዩ ዝርያዎች አሉ እነኚህ ለዚህ አካባቢ በጣም ተስማሚ እንዲሆኑ ከተመረጡ ሙዞች መካከል አንዱ ይሄ ስለዚህ እኛ ምንም ኮምፖስት ነው እንጂ ሌላ እንትኖች ማዳበሪያ አንጠቀምም ስለዚህ ኦርጋኒክ ሙዝ ነው ኦኬ ምንም ኬሚካል የለውም የለውም ከወንዝ ውሃ ነው የሚመጣው መሬቱ እንደምታዩት ለም ነው ይሄ ነው ወደ አዲስ አበባም ከኢትዮጵያ ውጭም ወደ ሶማሊላንድም እንተምንለው ለሎጆች እዚህ ምናቀርበው ለሐላላ ኬላም ስቴጂ ፍሩት እናቀርበው ይሄ ስለዚህ እርሻችን ይሄ ይመስላል ይሄን ይመስላል ወስጄ ደግሞ እንድትቀምስ አደርጋለሁ ስለዚህ ጉዞ ወደ ሐላላ ኬላ ሪዞርት እሺ ቴንክ ዩ
እሺ ማፊ አሁን የቆምንበት ቦታ ምንድነው አሁን ያለነው በደቡብ ምዕራብ ክልል ዳውሮ ዞን ሐላላ ኬላ ሪዞርት የተሰራው የዳውሮ ህዝቦች ካላቸው ታሪካዊና ባህላዊ ቅርሶች ትልቁ ቦታ ትልቅ ስፍራ የሚሰጠው ሪዞርቱም የተሰራው እዛው ታሪካዊ ቦታ ነው ሐላላ ኬላ ማለት ሶስተኛው ንጉስ ናቸው ሐላላ ዳውሮ ካላት ነገስታት አንዱ ናቸው አሁን ያለነው ሁለተኛው ረድፍ ከበስተጀርባችን የምናየው የድንጋይ ካብ የዳውሮ ነገስታት ይሄ ራሱን የቻለ ኪንግደም ነበር የዳውሮ ኪንግደም ነገስታቶች የሰሩት ሁለተኛው ረድፍ ነው እዚህ ላይ ያለው እና ሰባት ረድፎች አለው እያንዳንዳቸው 175 ኪሎ ሜትር በአጠቃላይ 1225 ኪሎ ሜትር የሚሆኑ ሰባት ረድፍ የተለያዩ የመከላከያ ግንቦች አሉ ይሄ ሪዞርት የሰራው ከነኚህ ግንቦች መካከል የምስራቃዊ ግንባር የዳውሮ ነገስታት የሰሩት ኬላ ምስራቃዊ ግንባር ላይ ነው ያለነው እሺ እንቀጥል ወደ ሌላውን አሳይሻለሁ ሶስተኛው ረድፍ ወስጃ አሳይሻለሁ አሁን ምን ነው ወደ ሶስተኛው ረድፍ የድንጋይ ካብ ነው እሺ ስለዚህ አንድ ከምን ሰጠው አገልግሎቶች በግርም በመንገድ ወክ ማረግም ይቻላል በሳይክል መሄድ ይቻላል ስለዚህ በሳይክል ልንሄድ እንችላለን ዛሬ እንችላለን አሁን ደግሞ ካሉት የድንጋይ ካቦቹ ውስጥ ከሰባቱ ሶስተኛው ረድፍ ላይ እንገኛለን በነገራችን ላይ እያንዳንዱ የድንጋይ ካብ 175 ኪሎ ሜትር የሚሸፍን ሲሆን ስለዚህ በአጠቃላይ 1225 ኪሎ ሜትር አይደለ አዎ ይሸፍናል ማለት ነው እስቲ አንተ ደግሞ ዲቴይሉን ንገረኝ ቀደም እንደነገርኩሽ መጀመሪያ ይሄንን የድንጋይ ካብ ያስጀመሩት ንጉስ ባይዱ ናቸው ከዛ ልጃቸው ንጉስ ዋታሮ ቀጠሩ ከዛ ሶስተኛው የሚቀጥሉት ደግሞ ሐላላ ንጉስ ሐላላ ወይም ካዎ ሐላላ ነው ሶስተኛ ያስቀጠሉት እና ያስጨረሱት እሳቸው ስለሆነ በእሳቸው ስም ካዎ ሐላላ ኬላ ተባለ ካዎ ማለት ንጉስ ማለት ነው ኦኬ በዳውሮኛ አዎ ይሄ ግንብ ርዝመቱ ወደ 3 ሜትር ነው ከፍታው ወደ ላይ እና ምን አለ መሰለሽ የጠላትን ለመከላከል ብለው የሰሩትና ከበስተጀርባ ደግሞ የወገንን ጀርባ ለመከላከል ብሎ ቫይስ ቨርሳ ፊቱን አዙሮ ደግሞ ይሆናል ምናልባት ጦርነት እንኳን ይደረግ በዚህ በኩል ጠላትን ፌስ ታደርጋለች ጠላት ደግሞ በጀርባ አቋርጦ በሚመጣ የወገንን ስንቅና ትጥቅ ማቀበያ ብሎ የዛን ያህል የጦር ስትራቴጂ ተገናዝቦ ነው ይሄን የተሰሩት ስለዚህ እንደነገርኩሽ እያንዳንዱ በአማካይ 175 ኪሎ ሜትር ይረዝማል በዳውሮ ዞን በሰባት በሮች አሉት ሰባቱ የድንጋይ ካቦች ሰባት በሮች አሏቸው በስተ ሰሜን በስተ ምስራቅ በስተ ምዕራብ እና በስተ ደቡብ ማለት ነው ስለዚህ ይሄ አንደኛው ሶስተኛው ረድፍ ነው ማለት ነው ይሄ ይቀጥላል ስለዚህ የተወሰነ ምንችለውን ያህል ወክ እያደረግን ይሽል ይሄ የተሰራው በግምት ስንት ዓመተ ምህረት ይሆናል የተጀመረው በ15ኛው ክፍለ ዘመን ነው እና እስከ 18ኛው ክፍለ ዘመን መጨረሻ ድረስ ያ ጊዜማ ደግሞ መካከለኛው ክፍለ ዘመን ታሪክ ወይም ሚዲቫል ሂስትሪ አሁን ወደ 10 ደቂቃ ትሬክ አርገናል ደከመሽ ይልቃ ጨረስን ብዙ አሳየዋት ወደድሽው እንዴ ነው አዎ በጣም ቪው ከዚህ ጋር በጣም ያምራል አዎ በደንብ ነው የምታየው ታማሪ ምንድነው ይሄ ይሄኛው የገበታላ ሀገር ፕሮጀክት የመሰረት ድንጋይ ሐላላ ኬላ ሪዞርትን ለመስራት የመሰረት ድንጋይ ሲደረግ ነው ይሄ እንግዲህ ገበታላ ሀገር የኮሻ ፕሮጀክት የመጀመሪያው ምዕራፍ የሐላላ ኬላ ክላስተር ግንባታ ስራ በፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ የካቲት 14 2013 ዓ.ም ተመረተ ያስጀመሩበት የመሰረት ድንጋይ ነው። ኦኬ ስለዚህ የገበታላ ሀገር ፕሮጀክት ነው ኮይሻ ፕሮጀክት ክላስተር አንዱ አካል ነው። ስለዚህ ከዛ ፕሮጀክቶች ለመጀመሪያ የተመረቀው ይሄኛው ሐላላ ኬላ ሪዞርት ነው ማለት ነው።
ባለ ሁለት መኝታ ክፍል ቪላ ነው እንደዚህ አይነት ስምንት ቪላዎች ነው ያሉን ባለ አንድ መኝታ ለጥንዶች ወይም ለአንድ ብቻውን ለሚመጣ ሰው ቢሆን ወደ 10 አሉን ሁለት ደግሞ ሁለት ትላልቅ ቪላዎች አሉ ፕሬዚደንሻል ምን አይነት ነገሮች አሉ ማለት ነው እሱ ቪላዎቹ ቀደም እንደገለጽኩልሽ የተለያየ ሶስት አይነት ናቸው ብቻውን ለሚመጣ እንግዳና ለጥንዶች የሚሆኑ 10 ቪላዎች አሉ 8 ደግሞ ለቤተሰብ የሚሆኑ ባለ ሁለት መኝታ ክፍል ቪላዎችና ሁለት ደግሞ ፕሬዚደንሻል ስታንዳርድ የሆኑ ቪላዎች በአጠቃላይ 20 12 ከመጀመሪያው ከፀሐይ መውጫ ከሳንራይዝ ዴክ እና ፀሐይ መጥለቂያ ሳንሴት ድረስ በአጠቃላይ ስፋቱ 12 ሄክታር ላይ ነው ይሄ ሪዞርት ያረፈው እና ቪላዎቹ በጣም ስማርት ቪላ ናቸው ከአርኪቴክቸራል ዲዛይን ከተጠቀሙት ማቴሪያል ጀምሮ ውስጥ መታያቸው እና ክፍሎቹ የተለያዩ ናቸው ስማርት ያረጋቸው ደግሞ ካለው ከቤቱ ዘመናዊነት ከተጠቀሙት ዕቃ ከአሰራሩ እና አጠቃቀሙ ቤት ውስጥ እዚህም ሆነሽ ወይም ከቤት ውጪ ሪሴፕሽን ጋር ሆነሽ ማዘዝ ምችው መብራቶች እንዲበሩ ኤሲዎች እንዲከፈቱ ውሃ እንዲሞቁ መታደርገባቸው የተተከመው ሲስተም ሶፍትዌሮች እና ሃርድዌር እዚህ ላይ ያሉት ዘመናዊ ያረጋቸዋል ስለዚህ አሁን ያለንበት የመኖሪያ ክፍል ነው ይሄ ፕሬዚደንሻል ቪላ ነው ሁለት ነው ያለን ይሄ ራሱ የፕሬዚደንሻል ዋና ገንዳ ነው ሁለቱ በተለየ ሁኔታ የሰሩት ከፍታ ላይ ሁሉንም ከላይ ወደታች መቆጣጠር መመልከት እንድትች ተደርጎ ነው ቪው ከዚህ ጋር በጣም ያምራል በጣም ራሱ ስፋቱ ደስ ያለ እጅግ በጣም ይሄ ፕሬዚደንሻል ቪላ ነው ይሄ መመገቢያ ቦታ ነው እዚህ ጋር ኪችን ነው ይታየ ምግብ ማሞቂያ መስሪያ ማቀዝቀዣ የእንግዳ ማረፊያ ክፍል ነው ኦኬ ሰፊ ነው ፈርኒቸሮቹም በጣም ነው የሚያምሩት አንድ ጥያቄ አለኝ ይሄ ማለት ነው ቀደም የሚገባንበት ሩም ላይ የሆነ እንደዚህ ነገር አለው ከባህላዊ አሰራር ጋር የሚያመሳስለው ነገር አለ ወይስ እንደዚሁ በቃ እንደ ዲዛይን ቪላው መታየው እዚህ አካባቢ ያለው ነው ባህላዊ ቤት ነው የሚመስለው ኦኬ ግን በዘመናዊ አቀማመጥ ነው ኦኬ የተሰራው ኦኬ አርክቴክቸሩ ከዚህ አካባቢ ሞር የኢትዮጵያና ዘመናዊነት ባህላዊና ዘመናዊ አንድ ላይ በማዋሃድ ነው የተሰራው ደስ ይላል በጣም ያምራል ሴሊንጉ በጣም ሃይ ነውና ደስ ይላል በጣም በጣም ከፍ ያለ ነው ውሃ አለ መሃል ላይ የምታዩ ፋውንቴን ኦኬ ሲከፈት ሰሎቹም ደስ ይላሉ ወደሻል ያ እንምጣ ፍሩሉ አንደኛው መንታ ማለት ነው ይሄ አ ማስተር ቤድሩም እዛ ነው ያለው ኦኬ ዋው ይሄ ማስተሩ ነው አይደል በጣም ነው የሚያምረው ሰፊ ነው ውሽ ከሁሉ በላይ ስፋቱ በጣም ነው የሚያምረው ቴሌቪዥን አለልሽ እዚህ እሱም ደስ ይላል ቅስቅስ ያደርጋል ቪው በጣም ነው የሚያምረው ኳይት ነው ታ የገል ስብሰባ ሲኖርሽ ሰው የራስሽን ሰዎች አምጥተሽ እዚህ ጋር ስብሰባ ተካይደልሽ ማለት
ስለዚህ ሁሉም ፕሬዝዳንሻሎቹ እንደዚህ የራሳቸው ስብሰባ የሚሰብሰው ያደረሻ አላችሁ አ አሪፍ ነው በቃ አሁን እንግዲህ ዚ ሜን ፑሉ ጋር ነው አይደል ያለነው ዋናው ፑሌ ነው ያምራል በጣም ምን ምን አይነት ሰርቪሶች ነው እዚህ የሚሰጡት በመጀመሪያ ያው የመኝታ አገልግሎት ነው ቀድም ተዘዋውረሽ ቪላዎቹን አይተሻል ያው ከዛ ጋር ተያይዞ ምንሰጣቸው አገልግሎቶች አሉ ትልቅ ኮንቬንሽን ሴንተር 255 ሰው ያህል ሚዝ ትልቅ የስብሰባ አዳራሽ አለ የተሟላ ዘመናዊ ሬስቶራንቶች bar swimming pool እዚ massage steam sauna spa አገልግሎት ጂም አለን እዚ ጋር souvenir አለን shop በባለ የዚ አካባቢ አልባሳት የሚሸጡበት ባህላዊ አልባሳቶች ስካርፎች ነጠላዎች ካቢዎች ሙዚየም አለን ሾፖች ነገርሻለሁ ሙዚየም ማለት ምንድነው ውስጥ ያለው ማለት ባህላዊ ቅርሳ ቅርስ ካዎች ለምሳሌ አንድ ግለሰብ ከዚህ በአንደኛ ደረጃ በመጀመሪያ ደረጃ እንዲያዩ ነው እዚህ አከባቢ ያሉ ባህላዊ የሙዚቃ መሳሪያዎች የመመገቢያ ሁሉም እዚህ ጋር የሰበሰብናቸው የዳውሮ ማህበረሰብ የተመለከተ ማለት ነው አይደል ኦኬ እና የሰበሰብናቸው ከዚህ በኋላ አንዳንድ ቅርሶች ቤተ መዛግብት ውስጥ ከተቀመጡት ውጪ እዚህ ማስረጃ ሊሆኑ የሚችሉ ቅርስ ሊሆኑ የሚችሉ ለሰው ለማሳየት ካልባሳት ጀምሮ የሙዚቃ መሳሪያ ከበሮዎች የተለያዩ ሙዚየም ውስጥ አሉ እንዲያዩ ለህዝብ እናቀርባቸው ስለዚህ ነገጣት እሱን ነው የምታሳየኝ አሳይሻለሁ ጠዋት እንግዲህ ተመልካቾች የዛሬ አስታክ ታይም ፕሮግራማችን ይህንን ይመስል ነበር። በሃላላ ኬላ ሪዞርት ያደረግነው አስታክ ታይም ቆይታችን አሁንም አላለቀም። የሚቀጥለው ሳምንት ደግሞ ቀጣይ ክፍሉን ይዘንላችሁ እንቀርባለን። በሚቀጥለው ሳምንት እንገናኛለን።